ሰላም ለእናንተ ይሁን እግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይባረክ። ዛሬም ይሄን ድል የሰጠን እሱ ነው። እናንተንም ጠብቆ እኔንም ጠብቆ ለዚህ ቀን ስላደረሰኝ ክብሩ ለሱ ይሁንላለሁ። እንግዲህ በእነዚህ ጊዜያቶች እግዚአብሔር መልካምነት ያያየን እንደሆነ እናውቃለን። ብዙዎቻችሁ የደወላችሁ የነገራችሁ ነው። እንደዚሁም ደግሞ ጸሎት የምትፈልጉ በተቀመጡ ስልኮች የደወላችሁ የተጠቀማችሁ እንደሆነ እናውቃለን እንረዳለን። ስለዚህም እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። ዛሬም በሚኖርም ፕሮግራም ላይ የእግዚአብሔር በጎነት የእግዚአብሔር መልካምነት በእኛ ላይ ይገለጣል። የእግዚአብሔር እውነትም ያገኘናል። ስለዚህ እስከ መጨረሻው ሰዓት ድረስ እንድትጠብቁ አብራችሁ እንድትከታተሉን እንጸልያለን። በአጋጣሚ አይደለም ይሄ ፕሮግራም ነው የከፈታችሁት፣ ፈጽሞ እንዳትቀይሩት። እግዚአብሔር በአላማ ነው እዚህ ፕሮግራም ላይ እንድትገኙ ያደረገው። ስለዚህ ብዙዎች እንደዚህ በአጋጣሚ እየፈለጉ ይህን ፕሮግራም ተከታትለው ብዙ ነገራቸው ተቀይሯል፣ ብዙዎችም ተፈውሰዋል። ስለዚህ በአጋጣሚ እንዳልሆነ ያላችሁ ተረድታችሁ የእግዚአብሔር መለኮታዊ ፍጻሜን እዚህ ጋር ደረሳችሁ። ስለዚህ እስከ መጨረሻው ድረስ አብራችሁን ትሄዳላችሁ። ክብር ለእግዚአብሔር ይሁን። እንግዲህ በባለፉ በነበሩት ፕሮግራሞቻችን ላይ ብዙ ምስክርነቶችን ነግረናቸዋል። ዛሬም እንግዲህ ያሉን ምስክርነቶች እነግራቸዋለን። በዚህ ፕሮግራም ላይ በሚለቀቀው እግዚአብሔር ጸጋ የተፈወሳችሁ፣ የተለወጣችሁ፣ አቅጣጫ የቀየራችሁ፣ የተማራችሁ ሁሉ እባካችሁ ምስክርነታችሁን ላኩልን። ለእግዚአብሔር ክብር ለወንድሞችም መታነጽ ይሆናል። የመጀመሪያው ምስክርነቴ የመላእክቶች አገልግሎት የሚለውን በተከታታይ አስተምር ነበር። ለሶስት ተከታታይ ክፍል ወቅታዊ የሆነ መልእክት አስተምር ነበር እና ሁለተኛው ክፍል ላይ ትዕግስት የምትባል እህት ቀኝ እጇን ትታመም ነበር እና በሕክምና ስትከታተል ቆይታ ኦፕራሲዮን ለመደረግ ተዘጋጅታ ትጠብቅ ነበረ እና አውራ ጣቷ የማይንቀሳቀስ ነበረች። ልክ ስጸልይ እኔ በምጸልይበት ሰዓት ላይ እጇን ቲቪ ላይ ጫንኩ፣ አውራ ጣቴም ተንቀሳቀሰ፣ እጅም ተፈወሰልኝ። እግዚአብሔር ይባረክ። አሁን እንግዲህ ልክ እንደዚሁ እንደሆነው እግዚአብሔር የሰው ፊት አይቶ ያዳለም። ዛሬም በፕሮግራም መጨረሻ ላይ ተዘጋጁ። ህመም ያለባቸው የተለያዩ ጥያቄ ያለባቸው ሰዎች ትፈወሳላችሁ። ሌላ ደግሞ ሰላም ከጎጃም ነው፣ አባቷ ነው የታመሙባት። ህመሙም የጨጓራ ህመም ነው። በጣም ህመሙ ከባድ ከመሆኑ የተነሳ ጥሉ ያንፈራፍራቸው ነበረ። በጣም ከባድ ነው እና እሷም እንደዚህ ሲጸለይ አሜን አለች። እግዚአብሔር ይባረክ፣ አባትየው ተፈወሱ። ክብር ለእግዚአብሔር ይሁን። ይህም ትልቅ ምስክርነት ነው። እንደዚሁም ደግሞ ሌላ ትዕግስት የምትባል የፊት አለርጂ ነበርባት። ፊቷ ይቆስል ነበር፣ ይቆስላል፣ ይደማል፣ ይመግላል። ልክ ይሄ ፕሮግራም ሲደረግ ሲጸለይ እሷ አንድ ነገር አደረገች። በእምነት ዘይት ይዛ ሄደች እና አብርሃም መጸለይ ጀመረች። እኔ ጸልያለሁ፣ እሷ በእምነት ዘይቱን ይዛ ጸለየች። ከዛ ያን ዘይት ለሶስት ቀን መቀባት ጀመረች። ከሶስት ቀን በኋላ ያ ይመግል የነበረው ይቆስል የነበረው ፊቷ ሁሉ ፊቷ ላይ የነበረው አለርጂ ተፈወሰ። እግዚአብሔር ይባረክ። ይሄ ደስ የሚል ትልቅ ምስክርነት ነው። ሃሌሉያ። እንደዚሁም ጥያቄዎቻችሁን የላካችሁልን በተለያየ በቴሌግራም ላይ ሊሆን ይችላል፣ በኢሞ ላይ ሊሆን ይችላል፣ በዋትሳፕ ላይ ሊሆን ይችላል፣ እንደዚሁም ደግሞ በፌስቡክ ፔጃችን ላይ ሊሆን ይችላል። የላካችሁልን ሰዎች በሙሉ እየጸለይን ነው። የእግዚአብሔር ታምር እያገኛችሁ ነው። ባለፈው ስለ አንድ ልጅ ነግሬያቸዋል። አባትየው ፎቶ ልኮልኝ፣ እንደዚህም አንድ እናት ስለ ልጃቸው እንዲጸልላቸው ፎቶ ልከው ተፈውሰዋል። ስለዚህ እናንተ ፎቶችሁን እንደዚሁም የተለያየ ጥያቄዎቻችን በሙሉ ኤስኤምኤስ ማድረግ ትችላላችሁ፣ ሜሴጅ መላክ ትችላላችሁ። በተለያየ በእኛ ስልክ በኩል ብትልኩልን እንጸልያለን፣ እንደዚሁም ምስክርነታችሁን እናቀርባለን። ጌታ ይባረክ። ዛሬ ደግሞ እንደዚሁም ይህን ቅዱስ ቃል ለእናንተ አቀርብላችኋለሁ። እኔ የማምነው እግዚአብሔር የምሕረት አምላክ እንደሆነ በተደጋጋሚ ነግሬያችኋለሁ። እግዚአብሔር በምሕረት የሚሰራ አምላክ ነው። እግዚአብሔር በመርህ የሚተዳደር አምላክ ነው። ክብር ለእግዚአብሔር ይሁን። ሁሉን የሚችል ሆኖ ሳለ ነገርን ግን የሚያደርገው በመርህ ነው። የህይወት ህግ ብዬ ባለፈው ያስተማርኩት አለ። ልክ እንደዛው ዛሬም አንድ የህይወት መርህ ነግራቸዋለሁ። ይሄ የህይወት መርህ በጣም ወሳኝና ትልቅ የህይወት መርህ ነው። በክርስትና ላይ አንድ ከሚባለው አህማድ ዋና ነገር ይሄኛው መርህ ነው። ይሄ መርህ እምነት ይባላል። ዛሬ ከእናንተ ጋር ስለ እምነት ነው የምንነጋገረው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲነግረን ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይላል። እምነት ከመስማት የሚመጣ እንደሆነ ይነግረናል። እምነት ስሜት አይደለም፣ ግን ከመስማት ነው የሚመጣው። እምነት ደግሞ የሚመጣው ምንጩ ይሄ ቅዱስ ቃል እንደሆነ ይነግረናል። ሃሌሉያ። ስለዚህ በምንሰማቸው በእያንዳንዱ ቃሎች ውስጥ የእግዚአብሔር እምነት ይወለዳል፣ ይጸነሳል፣ ከዛ ይወለዳል። እምነት ደግሞ ተወለደ ማለት ያንን ሰው ያመነውን ሰው ወደ አንድ አቅጣጫ ወደ አንድ ከፍታ ይዞት ይሄዳል።
ዛሬም እየሰማችሁ በውስጣችሁ የሆነ እምነት እንደሚወለድ አምናለሁ። ክብር ለእግዚአብሔር ይሁን። እና ይሄን ነገር በመናገርበት ሰዓት ላይ አንድ ሞዶ ታሪክ አለ መጽሐፍ ቅዱስን በጣም ሞዶ ከእምነት ጋር በተያዘ መልኩ በጣም ሞዶ ማለትም እግዚአብሔር ቃል የማይወደድ ቃል የለም ግን አሁን ከመናገረው ነገር ጋር በይበልጥ ታያሽነት ያለው አንድ ታሪክ ነግራችኋለሁ። ይሄ ታሪክ ያለው ማርቆስ ላይ ያለው ማርቆስ ምዕራፍ 5 ከቁጥር 25 ጀምሮ ያለውን አነብላችኋለሁ። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ ቅድም ብያችኋለሁ፣ እምነት ከምንድን ነው? ከመስማት ነው። አሁን ሰማች ስለ ጌታ ኢየሱስ ክርስቶስ ታላቅነት፣ ስለ ኢየሱስ ክርስቶስ የፈውስ አገልግሎት፣ ስለ ኢየሱስ ክርስቶስ መልካምነት፣ ቸርነት። በቃ በዛ ዘመን ላይ በነበረበት ሰዓት ላይ በስጋ ወራቱ ያደርገው ስለነበረው አገልግሎት ወሬ ሰማ ይችላል። ስለዚህ ስትሰማ በውስጧ ምን ተፈጥሯል ማለት ነው? እምነት ተፈጥሯል። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ ወይ? እምነትን ይፈጥራል። የእምነት ተቃራኒ ደግሞ ፍርሃት ነው። አንድ ሰው ዜና ብቻ እየሰማ ከዋለ፣ ዜና አትስሙ እያልኩ አይደለም፣ መረጃ ማግኘት አለብን። ግን ህይወታችንን በዜና እናስተዳደረም። እንደ ክርስቲያን እኛ ህይወታችንን እናስተዳደረው በዚህ ቅዱስ ቃል ነው። ስለዚህ የምንሰማው በዙሪያችን ያለው ነገር ብቻ ተሆነ በውስጣችን ፍርሃት ይወለዳል። የእግዚአብሔርን ቃል የምንሰማ፣ የእግዚአብሔርን ቃል የምናነብ፣ የእግዚአብሔርን ድምፅ የምንሰማ ተሆነ ግን በውስጣችን እምነት ይወለዳል። እችም ደም ይፈሳት የነበረ ሴት 12 ዓመት ሙሉ ደም ፈሷታል። አንድ ወቅት ላይ ግን ስለ ኢየሱስ ወሬ ሰምታ ይላል። ስለዚህ የሰማችው ነገር በውስጧ እምነት ፈጠረ። ይህም ደግሞ እንድትነቃነቅ አደረጋት። ሐዋርያው እንዳለ እምነት ያለ ስራ ሞት ነው ይላል። ካመነች በኋላ ያመነችውን ለመግለጥ ተነቃነቀች። ሄደ። የሚገርመው ነገር በስተኋላው በሰዎች መካከል መጣ፣ ልብሱን ዳሰሰች፣ እንደዚህም አለች፣ ልብሱም ብቻ የዳሰስክ እንደሆንክ እድናለሁ ብላለችና። አሁን የእምነት ጉልበቱ እዚህ ጋር ነው የምታዩት። ከሚታየው ነባራዊ ነገር ባለፈ 12 ዓመት የተለያዩ ዶክተሮችና በዘመኑ የነበሩ ምሁራኖች ጋር ወይም ባለመድኃኒት የሚባሉት ጋር ሄዳ ገንዘቧን ከፍላ፣ ገንዘቧ ሁሉ አልቋል፣ ምንም መፍትሄ አልመጣም፣ ለእሷ የሚሆን መድኃኒት አልተገኘም። እንደዚህ አይነት ሴት እኮ እንደው ቀሚስ ነክቼ እፈወሳለሁ የምትልበት አቅም ፈጽሞ ሊኖር አይችልም። ይሄ በተፈጥሮ ያመጣችሁ እንዳልሆነ እርግጠኛ ነኝ። ከሰማችሁ ዜና ስለ ኢየሱስ ከሰማችሁ ነገር የተወለደ ነው። ይህን እየሰማችሁ በዙሪያችሁ ያለ ነገር በሙሉ የጨለመባችሁ ሰዎች ታላችሁ፣ እሱን ተዉት። ከዚች 12 ዓመት ደም ሲፈሳት ከነበረ ሴት የምንማሪያ ነው። ካለፈችበት የህይወት ተሞክሮና ልምምድ በበለጠ ዛሬ ህይወቷን ቀየረች። አንድ ነገር አደርጋለሁ አለች። ግርግር አለ፣ ብዙ ነው ደም የሚፈሰው። ሰው ደግሞ በዛ ዘመን ላይ ከማንም ጋር ይቀላቀልም። ዛሬ ግን ይህም በሙሉ ጥሼ ሄጄ የቀሚሱን ጫፍ እነካለሁ፣ እፈወሳለሁ አለች ይላል። ለማንም ይህን መናገር አትችልም። ምክንያቱም እንዴት ማንስ ያምናታል? የሚያውቋት ሰዎች ሁሉ ስትሰቃይ ነው የሚያውቋት። ወዳጅ የሚባሉ ሰዎች በሙሉ እንትና የሚባል ሐኪም አለ፣ እንትና የሚባል ባለመድኃኒት አለ፣ እሱ ጋር ሄደሽ ሞክሪ ሲሏት እንጂ የኖሩት ከዚህ ባለፈ ሊመክሯት የሚችሉት ምን ነገር የለም። ግን እግዚአብሔር ይባረክ። ስለ ኢየሱስ ክርስቶስ ወሬ የነገራት ሰው ጌታ ይባረክ። ስለ እግዚአብሔር እውነት የነገራት እሱ ህይወቷን ቀየረው። በሰው መካከል ተጋፍታ ሄዳ የቀሚሱን ጫፍ ዳሰሰች። አንድ ነገር ማወቅ ያለብን የቀሚሱን ጫፍ ከመዳሰሷ በፊት ለራሷ ያለችው ነገር አለ። ለራሷ ብላለች፣ የቀሚሱን ጫፍ ልነካ እንጂ ኢየሱስ ጌታ ነው። ዛሬ የሚል ሰው አለ እንደዚህ? ይሄን የቴሌቪዥን ስክሪን ቢነካ ነገሬ ይቀየራል የሚል አንድ ሰው ዛሬ ከኤችአይቪ ነፃ ይወጣል። አንድ ሰው ዛሬ ከካንሰር ነፃ ይወጣል። አንድ ሰው ከደም ካንሰር ነፃ ይወጣል። አንድ ሰው አይፈወስም ካለ ነገር ውስጥ በኢየሱስም ዛሬ ነፃ ይወጣል። የእምነት ጉልበት ይሄ ነው። ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው። ኃይሉ ይሰራል፣ ፈውሱ ይሰራል፣ ተአምሩም ያው ነው። በዘመናችን አይተነዋል። በሩቅ ያለን ነገር አለም ነግራችሁ በአገልግሎቴ ያየሁትን ነው ቅድም የነገርኳችሁ ነገር። በቴሌቪዥን አገልግሎታችን ሳይቀር ብዙዎች እየተፈወሱ ነው። የብዙዎች ታሪክ እየተቀየረ ነው። እነዚህ የእምነት ጉልበት ነው። ይሄ ከመንካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል፣ ወይም ትክክለኛ አቋም ይኖራል። ጽድቅ ማለት ትክክለኛ ቦታን ስፍራን መያዝ ማለት ነው። ስለዚህ ለመፈወስ ራሷን ትክክለኛ ቦታ ላይ ያስቀመጠች ትላለች፣ በልቡ አለች፣ እነቀዋለሁ፣ እፈወሳለሁ። ፈውሱ ሲደርሳት አይደለም የተፈወሰችው። በእርግጥ የተፈወሰችው እሷ እፈወሳለሁ ብላ ያመነች ጊዜ ነው። እምነት ጉልበቱ ለዚህ ይሄ ነው። ዕብራውያን 11 ላይ ሲነግረን እምነት ስለማይታየው ነገር የሚያስረዳ ነው ይላል። የማይታይ የሚለውን አንዳንድ ሰው የሚያስበው ምንድን ነው? አይኑን ጨፍኖ ዝም ብሎ የሚስለው ነው። እንደዛ አይደለም። እምነት ስለማይታየው ማለት ምንድን ነው? ይሄ ቃል በዚህ ተፈጥሯዊ በሆነ ነገር ላይ የሚታይ አይደለም፣ በእምነት የምናየው ነው። የእግዚአብሔር ፈውስ፣ የእግዚአብሔር ተአምር፣ መዳን የምንለው ነገር በሙሉ እኮ በእምነት የተቀበልነው እውነት ወይም በእምነት የምንቀበለው እውነት ነው። ስለዚህ የእምነት ጉልበቱ ከሚታየው ነገር መውጣቱ ነው።
የሚታይ ነገር ተጨባጭ ነው። የእግዚአብሔር ቃል ግን እውነት ነው። ብዙ ሰዎች ተጨባጭ የሚባለው ነገር ሁሉ እውነት ይመስላቸዋል። በእጃች ላይ ያለ የዶክተሮች ሪፖርት፣ እግዚአብሔር ይባረክ፣ ስለ ዶክተሮች እግዚአብሔር እናመሰግናለን። በእጃች ላይ ያለ የኢኮኖሚ ሪፖርት፣ በእጃች ላይ ያለ ዜናው የሚነግረን ነገር በሙሉ ተጨባጭ እንጂ እውነት አይደለም። እውነት ቢሆን ኖሮማ ዮሐንስ 16 13 ላይ የእውነት መንፈስ በመጣ ጊዜ አይለውም ነበር። የእውነት መንፈስ በመጣ ጊዜ ስለ እውነት ሁሉ ያስተምራቸዋል። ተጨባጭ ነገር ሁሉ እውነት ቢሆን ኖሮ የእውነት መንፈስ አይመጣም ነበር። የእውነት መንፈስ የመምጣቱ ሚስጥር ከሚታየው ህይወት ባለፈ፣ ተጨባጭ ከሆነው ነገር ባለፈ እውነት የሚባለውን ትክክለኛ ነገር ሊያረጋግጥልን ነው። ስፒሪት ኦፍ ሪያሊቲ። ስለዚህ ተጨባጭ ያልናቸው ነገሮች በሙሉ ሪል አይደሉም። ሪሉ የእግዚአብሔር ቃል የሚለን ነገር ነው። እቺ ሴት 12 ዓመት የፈሰሳት ደም አይደለም እውነቱ። ይሄ ተጨባጭ ነገር ነው። አንክድም እኮ አሁን የምናልፍበት ነገር ካዱት እንደው እንዳልነበረ ቁጠሩ ያልኩ አይደለም። ከምታልፍበት ነገር በላይ ግን ሌላ ነገር እንዳለ እንመን። ካለብን ህመም በላይ ግን ሌላ ነገር እንዳለን ህመም። እንዴ ሰው እኮ HIV ብዙ ጊዜ መፈወስ የሚከብደው ምሁራኖች አይፈወስም ወይም አይድንም ስላሉ ነው። እኔ እናገራለሁ፣ የማይድን በሽታ ብዙ ነው። የማይፈወስ በሽታ ግን የለም። ሁሉ በሽታ ይፈወሳል። ስለዚህ ዶክተሮች ወይም ደግሞ ነባራዊ ሁኔታ ከሚለን በበለጠ ማመን አለብን። አንድ ወቅት ላይ እኮ ቱበርክሎሲስ ቲቪ የሚባለው በሽታ ብዙዎችን ጨርሷል እኮ፣ በጣም ብዙዎችን ጨርሷል። የተለያዩ በሽታዎች በተለያየ ዘመን ላይ ብዙዎችን ጨርሷል። እስከ መቼ ሲባል የምሁራን ወይም ደግሞ የሳይንቲስቶች በዚህ ዙሪያ ላይ የሚመራመሩ ሰዎች እውቀት እዛ ደረጃ እስኪደርስ ነው። እዛ ደረጃ እስከደረሰበት ሳይደርስ የማይድን ተብሎ ብዙዎችን ጨርሷል። አሁን ግን በዛ በሽታ ሰው ሲጨነቅ አይድንም ብሎ አያስብም፣ ወደ ሆስፒታል ይሄዳል። ለምን? ሳይንሱ እዛ ደረጃ ስለደረሰ። ሳይንስ ያልደረሰበት ነገር ላይ ስምን ልንሆን ነው? ሳይንስ ያልደረሰበት ነገር ላይ ግን የደረሰ አልፋና ኦሜጋ የሆነ በማንም ያልተቀደመ በማንም የማይቀደም ሕያው አምላክ አለ። እምነት በመንፈሳዊ ዓለም ወይ በእግዚአብሔር ዓለም ውስጥ ያለን በረከት የምንቀበልበት እጅ ነው። እግዚአብሔር ለእኛ ያዘጋጀውን ጌታ ኢየሱስ ክርስቶስ በመስቀል ሥራ ለእኛ የፈጸመውን እውነት የምንቀበልበት መንገድ እምነት ይባላል። እምነት ለዚህ ነው እጅ ነው ያልኳቸው። ኢየሱስ ክርስቶስ ጌታ ነው። ለዚህ በእጇ ከመዳሰስ ይልቅ ኦልሬዲ እቺ ደም ይፈሳት የነበረ ሴት በእምነት እጅ ነው የዘረጋቸው። ብዳስሰው ልብሱን ብቻ የዳሰስክ እንደሆነ እድን አለው ብላለችና ወዲያውም የደሟ ምንጭ ደረቀ፣ ከስቃዋም እንደዳነች በሰውነቱ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሁሉ ሲያጋፋህ እያየ ማን ዳሰሰኝ ትላለህን? አሁን አስተውሉ። እነሱ የሚያውቁት ነገር ምንድን ነው? ያ በሙሉ ሕዝብ ባለበት እንዴት ስለ አንድ ሰው ያወራል ነው። ልዩነቱ ምንድን ነው? ብዙ ሕዝብ ባለበት ውስጥ የለያት የእምነት ስርዓት ነው። እሷ ሄዳ የነካችው በእምነት ነው። ክብር ለኢየሱስ ይሁን። ዛሬ በእምነት የሚዘረጋ አለ? የማይታየው ዓለም ላይ ያለን በረከት የሚቀበል ካላችሁበት ነገር ውስጥ እንድትወጡ ዛሬ መክራችኋለሁ። ኢየሱስ ክርስቶስ ጌታ ነው። እየተናገርኩ ባለበት ሰዓት እንደው በእምነት የዘረጋችው በእውነት እግዚአብሔር ዛሬ ታሪኬን ይቀየራል ያላችሁ፣ ያቺ ሴት እኮ እኔ በፊቷ አለርጂ ይሆናል፣ ይመግላል፣ ይደማል፣ ይቆስላል። በእምነት ግን እንደዚህ ያለች ዘይቱን አነሳችና ይኸው በሚተላልፈው ጸጋ አምናለሁ ብላ አብራ ጸለች። በሶስት ቀኑ ለስንት ጊዜ ቆየ እንደሆነ ባላውቅም ለረዥም ጊዜ ቆየ ነገር ደረቀ፣ ጠፋ። ሃሌሉያ! ዛሬ በምናገረው ነገር በሙሉ በብዙዎች ህይወት ላይ ያለ ሰቆቃ፣ ችግር፣ በሽታ እየደረቀ ነው። በኢየሱስም በእምነት ተዘርጉ። እንደዛ ሴት በልባችሁ በሉ። ከማይታየው ዓለም ጋር ኮኔክት ታደርጋላችሁ። እምነት ጉልበት እንደሆነ የምታውቁት ኢየሱስ ክርስቶስ ሰዎችን ከፈወሰ በኋላ የእኔ ጸጋ እኔ ላይ ያለ ቅባት አይልም፣ እምነትሽ አድኖሻል፣ እምነትህ አድኖሃል፣ ተነሳና ሂድ። ልጄ ሆይ እምነትሽ አድኖሻል። ማርቆስ 5:34 ደስ የሚል ቃል፣ ልጄ ሆይ እምነትሽ አድኖሻል አላት። ስለዚህ በዙሪያ ከነበረው ከከበባት ነገር በላይ እንድትመለከት ያደረጋ ስለ ኢየሱስ ክርስቶስ የሰማችሁ ነገር ነው። አሁን የምትሰሙት ነገር የሰማይ ድምፅ ነው። በዙሪያችሁ ካለው ማስረጃ አለኝ። አንዳንድ ሰው እኔ ማስረጃ አለኝ፣ ይኸው ተመልከተው፣ የዶክተር ሪፖርቱ ተመልከተው፣ የተባልኩት ነገር ፍርድ ቤት ተመልከተው፣ እዚህ ጋር የተባልኩት እዛ ጋር ተመልከተው። እኛ የምንመለከተው እግዚአብሔርን ቃል እንጂ በእጃችን ላይ ያለውን ማስረጃ አይደለም። እውነተኛው ማስረጃ የእግዚአብሔር ቃል ነው። ቅድም እንዳልኳቸው ተጨባጭ ነገሮች ሁሉ እውነት ቢሆኑ ኖሮ የእውነት መንፈስ ወደኛ አይመጣም ነበር። የእውነት መንፈስ ወደኛ የመጣበት ትልቁ ነገር ስለ እውነት ሁሉ እንዲነግረን ነው። አሁንም ነግራችሁ እውነት ነው። ከምታልፉበት ነገር በላይ ሊያሳልፋችሁ የሚችል የእግዚአብሔር ጸጋ አለ፣ የእግዚአብሔር ክብር አለ። በዙሪያችሁ ያለውን እርሱት። በእጃችሁ ላይ ያለውን ተጨባጭ ነው የምትሉትን ማስረጃ አንዳንድ ጊዜ በእጃችሁ ላይ ያሉ ማስረጃዎች በምናከብራቸውና በምናምናቸው ሰዎች ስለተሰጡ የሚቀየሩ አይመስለንም። ቅድም እንዳልኳችሁ እግዚአብሔርን አመሰግናለሁ ስለ ዶክተሮች፣ ግን መፈወስ ተፈለጉኝ ዶክተሮች የሰጡኝ ማስረጃ ይዤ አይደለም።
ይሄ ማስረጃ እንደሚቀየር ማመን አለብኝ። በጀል ያለው ማስረጃ ስለኔ የተገኘው የበሽታ ውጤት ምን እንደሆነ መንገር ያንቺ እውነቱ አይደለም። እውነቱ በመገረፉ ቁስል መፈወሴ ነው። ኢየሱስ ለኔ ፈውስ የሚሆንን ዋጋ መክፈሉ ነው። ክብር ለኢየሱስ ይሁን። ማስተዋል ያለብን እግዚአብሔር የሚደሰተው በእምነት ነው። እግዚአብሔር መደሰቻው ጉልበቱ እምነት ነው። ዕብራውያን 11:6 ላይ እኮ እንደዛ ነው የሚለው፣ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም ይላል። ሃሌሉያ። ዕብራውያን 11 ላይ የተጻፉ ሰዎች በሙሉ በዙሪያቸው የነበረውን ተጨባጭ ነገር አልቀበልም፣ የእግዚአብሔር እውነት ይበልጣል። ሲድራቅ ሚሳቅ አብድናጎክ ወደ እሳት ሲጣሉ እሳት እንደማያቃጥል ስለማያውቁ አይደለም። ሕፃኖች አይደሉም፣ የበሰሉ ናቸው፣ ትላልቆች ናቸው፣ በትላልቅ ስፍራ ላይ ሲሰሩ የነበሩ ናቸው። ከእሳቱ ጉልበት በላይ ያመኑት ሌላ ጌታ አለ፣ ያዩት ሌላ አቅም አለ። ከሚታየው ነገር ይልቅ ተጨባጭ ነው ካሉት ነገር ይልቅ ሰው ሁሉ ያላየው፣ እነሱ ግን በእምነት አይን ያዩት ሌላ ኃይል አለ። ለዚህ ነው የጣላቸው ሰዎች በዛ እሳት ሲበሉ እሳት ውስጥ የወደቁት፣ እነዚህ ሶስቱ ግን አልተበሉም። እሳቱ ስለማይባላ ሳይሆን እንዳይበላቸው የሚያደርግን ነገር በእምነት ስለተቀበሉ ነው። ስለ ዳንኤል ስናነብም ዳንኤል አንበሳ ጉድጓዱ ሲጣል እኮ አንበሳዎች እንደማይበሉ ወይም አንበሳዎች ስጋ ስለማይበሉ ሳይሆን አንበሳ ጉድጓዱ ሲገባ ያየው ሌላ አምላክ አለ። ለዚህ ነው እግዚአብሔር አምላክ መልአኩን ልኮ አንድ ሰው ከእግዚአብሔር አሰራር ጋር ከእግዚአብሔር በረከት ጋር ከእግዚአብሔር ዓለም ጋር መገናኘት ያለበት በእምነት ነው መገናኘት ያለበት። ለዚህ ነው ያልኩት ኢየሱስ ክርስቶስ የፈወሳቸው ሰዎችን ሁሉ ብትመለከቱ አንድም ቦታ ላይ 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 ያለ ቅባት ላይ ላይ ያለ የመለኮት ክንድ ፈወሰሽ አይልም። መጽሐፍ ቅዱስ እኮ ይነግረናል እኮ ኢየሱስ ክርስቶስ በእግዚአብሔር ኃይል እንደተቀባ እናውቃለን። እግዚአብሔርም ኢየሱስ ክርስቶስን በኃይልም በመንፈስ ቅዱስም ቀባው። በሄደበት ሁሉ መልካም እያደረገ በዲያብሎስ የታሰሩትን ነፃ እያወጣ ዞረ ይላል። በሄደበት በሙሉ እላዩ ላይ ባለው ቅባት ብዙዎችን ይፈውስ ነበር። ግን መጽሐፍ ቅዱስን ስታጠኑ ስትመለከቱ፣ ኢየሱስ ክርስቶስን ስታዩ፣ የኢየሱስ ክርስቶስን አገልግሎት ስትመለከቱ አንድም ቦታ ላይ ፈውሱን ከራሱ ቅባት ጋር አያያዘም። ይሄ ስል ለፈውስ ቅባት አያስፈልግም እያልኩ አይደለም። ግን ቅባቱም ኖሮ የእግዚአብሔር አቅርቦትም ኖሮ ሰው በእምነት ካልሆነ ሊቀበል አይችልም። ለዚህ ነው ወዳደገበቱ ወደ ናዝሬት ሲሄድ ይላል። እንግዲህ ያደገበት ናዝሬት አድጓል፣ ያውቁታል፣ ከልጅነቱ ጀምሮ ያውቁታል። የማን ልጅ እንደሆነ ያውቃሉ፣ ስራውን ያውቃሉ፣ አናጢ እንደሆነ ያውቃሉ፣ ቤተሰቡ የማርያም ልጅም ዮሴፍ ልጅ እንደሆነም ያውቃሉ። እነዚህ ብዙ ቦታ ላይ የእግዚአብሔርን ተአምር ሲገልጥ ቆይቶ ወዳደገበት ወደ ናዝሬትን መጣ ይላል መጽሐፍ ቅዱስ ሲነግረን። መፈወስም አልቻልም ከጥቂቶች በስተቀር ይላል። ለምን ሲባል እነሱ በስጋ ከሚያዩት አካል በዘለለ መልኩ በላዩ ላይ የነበረውን ጸጋ መቀበል አልቻሉም። በእሱ ይደረግ የነበረው ነገር ሁሉ መቀበል አልቻሉም። የታሙ ሰዎች አሉ፣ እጁን ይጭንባቸው ግን አይፈወሱም። ሊፈወሱ አልቻሉ ማለት ምንድነው? ሞክሯል ማለት ነው። እጁን ይጭናል፣ ሰዎቹ አይቀየሩም፣ አይፈወሱም። ከዛ በጣም የገረመው ይመስለኛል ባለማመናቸው ተደነቀ ይላል። እዚህ እምነት የህይወት ጉልበት ነው፣ ትልቅ መርህ ነው። እግዚአብሔር የሚደሰትበት ነገር ከሆነ የእምነት መርህ ነው። ዕብራውያን የታዩት አባቶች በሙሉ ጉልበታቸው ያ ነው። ከሰይፍ ስለት አመለጡ ይላል። ሰይፍ እኮ ስለማይቆርጥ አይደለም፣ ከሰይፉ ስለት በበለጠ እውነት ገብቷቸዋል። እውነቱ ደግሞ ካሉበት ነገር መውጣት እንደሚችሉ፣ ካሉበት ነገር መጠበቅ እንደሚችሉ ያመኑት የእግዚአብሔር ክንድ ነው። እግዚአብሔር ይባረክ። ስለዚህ እኛ ማወቅ ያለብን ከምናያቸው ነገሮች ባለፈ ሊያድነን የሚችል ክንድ እንዳለ እንወቅ። እምነት ምኞት አይደለም። እምነት ተጨባጭ ነገርም እንደሌለ መቁጠር አይደለም። ከተጨባጩ ነገር ባለፈ ይህን ተጨባጭ ነገር ሊቀይር የሚችል ሌላ ኃይል፣ ሌላ ጉልበት፣ ሌላ ክንድ እንዳለ ማወቅ ነው። እግዚአብሔር ይባረክ። ለዚህ እምነት ደግሞ በምኞት አይመጣም። የጀመርኩትም በዛ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ያቺ ደም ሲፈሳት የነበረ ሴት ስለ ኢየሱስ ክርስቶስ ባሰማ ኖሮ ከነበረችበት ችግር አትወጣም ነበር። የሚገርመው ደሟ 12 ዓመት እላዩ ላይ ቆይቶ 13ኛ የሚባለውን ዓመት በላዩ ላይ እንዳይቆጥር ያደረገው የእምነት ጉልበት ነው። 12 ዓመት እኮ ቀላል ነገር አይደለም። አንድ ሰው 12 ዓመት በአንድ ነገር ውስጥ ከቆየ ያን ነገር ይለምደዋል፣ የህይወቱ አንድ ትልቅ ነገር ይሆናል። ይህን እየሰማችሁ በህይወታችሁ ላይ እንደዚህ በቃ የለመዳችሁ ረዥም ዓመት የቆየ በቃ ይሄማ አንዱ የእኔ አካል ነው፣ ይህ ነገር ከእኔ ሊለይ አይችልም የምትሉት ነገር ካለ የሚቀጥለውን እድሜ እንዳይቀጥል ማሳጠር ትችላላችሁ። ዛሬ በላዩ ላይ የነበረው ደም 13 ዓመት እንዳይቀጥል ያደረገችው በልቧ ያለች ነው። ስለ ኢየሱስ የሰማችው ነገር አለ፣ ስለ ኢየሱስ ያወቀችው ነገር አለ፣ ስለ ኢየሱስ የገባት ነገር አለ። ያም በማወቅ ሄዳ እንደዚህ ያለች የቀሚሱን ጫፍ ብነካ እንኳን አለች
ወዳደገበት ወደ ናዝሬት ሲሄድ ግን እጁን ጭኖ እንኳን ራሱ ፈልጎ ሄዶ ቢያገለግላቸው መለወጥ አልቻሉም፣ መፈወስ አልቻሉም። ለዚህ ነው ይሄ መለኮታዊ መር ነው ያልኳቸው። በዚህ መር ውስጥ የሚሄድ ሰው ሁሉ የእግዚአብሔርን በጎ ነገር መቀበል ይችላል። ሃሌሉያ። ስለዚህ ናዝሬትን ስንመለከት ያደገበትን የሆነው ነገር እናውቃለን። እቺ ሴት ጋር ስንመጣ ደግሞ ስለ ኢየሱስ ሰማች እንጂ አታውቀው። የሰማችው ነገር ግን የእሷን ታሪክ መቀየር የሚችል አቅምና ጉልበት እንዳለው ስላወቀች አለች። በቃ ከቤቷ ስትወጣ ዛሬ እንደዚህ አለች፣ እሄዳለሁ፣ የቂምሱን ጫፍ እነካለሁ፣ እኔም እፈወሳለሁ አለች። ወዲያው የተፈወሰችው። ጊዜ እንኳን አልሰጠችም ለነገሯ። ጊዜ አትስጡት። ዛሬ የፎስ እጅ መጥቷል። ዛሬ የለውጥ እጅ መጥቷል። ከነባራዊ ሁኔታ በላይ እባካቸው እግዚአብሔርን ክንድ ተማመኑ። ብዙዎችን አይቻለሁ እኔ ተጨባጭ ነገር ይዘው የሞቱ ምክንያቱም ይቀየራል ብለው ስላልተቀበሉ በዛ ተጨባጭ ነገር ያለ ጊዜያቸው የሞቱ። ለዘላለም አንኖርም። ወደ ከበረው ቤታችን እንሄዳለን። የእኛ ፍጻሜ ምድር አይደለም። በዚህ ህይወት ብቻ ኢየሱስን ተስፋ ታደረግነው ሞኞች ነን። አላግባብ ግን መሰቃየት የለብንም። አላግባብ ግን ማለፍ የለብንም። ኢየሱስ ክርስቶስ የተገረፈው ከሞት በኋላ ላለ ፈውስ ብቻ አይደለም። ከሞት በኋላ እኮ የሚፈወስ ነገር የለም። በመገረፍ ቁስል ተፈወሳችሁት ያለው በዚህ ምድር ላይ ለሚኖሩ ቁስሎች ናቸው። ስለዚህ አላግባብ የመጡ ደዌዎች በሙሉ ዛሬ በኢየሱስም ከእናንተ ላይ መነሳት የሚችሉት ካላችሁበት ነባራዊ ሁኔታ ወጣችሁ በእምነት የማይታየውን ዓለም ስዳስሱ ነው። ሃሌሉያ። ስለዚህ እምነት እጅ ስለሆነ ዛሬ እጃችሁን በእምነት ዘርጉ ስላችሁ ይሄ የሚታየው እጃችሁን ዘርጉ ማለት አይደለም። ኖ ልባችሁ ይነሳ። ዛሬ ነገሬ ይቀየራል። ከዚህ ነገር በኋላ በዚህ ነገር ውስጥ አልገኝም። ቤቴ፣ ህይወቴ፣ ትዳሬ፣ ስራዬ ሁሉ ይቀየራል። ዛሬ የኔ ቀን ነው። ከዚህ ቀን በኋላ በህይወቴ ላይ የሚኖረው ነገር ሁሉ ምስክርነት ያለበት የእግዚአብሔርን ክብርና መልካምነት የሚገልጥ ነው ብላችሁ እመኑ። እውነት እነግራችኋለሁ፣ ብዙዎቻችሁ ይህን ነገር ያምናችሁ በምስክርነት ትመጣላችሁ። ይሄ ነገር እውነት እንደሆነ የማውቀው ለምንድን ነው? እኔ አሁን በቴሌቪዥን ፕሮግራማችን ላይ ባለፈው ተናግሬያለሁ። እነዛ ሙስሊም ቤተሰቦች አንድ አይነት መጽሐፍ አይደለም እናነባው፣ ግን የሚባለው ነገር ቴሌቪዥን ላይ ሰሙና ያደረጉት ነገር በቤታቸው ላይ የእግዚአብሔርን ጉብኝት አመጣ። እምነት የሰው ፊትን አይቶ ያዳል። ለዚህ ነው ያልኳቸው፣ መርህ ይሰራል፣ ለተጠቀመበት ሁሉ ይሰራል። ይሄ መለኮታዊ መርህ ነው። እግዚአብሔር ነገሬን የሚቀይር አቅም አለው ብላችሁ ታመናችሁ፣ ዙሪያችሁ ያለው ነገር እርሱ በዚህ ነገር ስንት ያህል ዓመት ኖራችሁ የሚለው ሳይሆን ማን ነው የመጣው የሚለው ነው ወሳኝ። ማን ነው ነገሬን የሚቀይረው የሚለው ነው ወሳኝ። በዚህ ምልክት እኮ አሁን እኮ በምታዩት ነገር እኮ በዚህ በቴሌቪዥን መስኮት እኮ የእግዚአብሔር ጉብኝት ወደ ቤታችሁ እየመጣ እንደሆነ ታውቃላችሁ። የእግዚአብሔር ጉብኝት ወደ እናንተ ቤት እየመጣ የእግዚአብሔር ፎስ ወደ እናንተ ቤት እየመጣ እንደሆነ ታውቃላችሁ። እኔ ልንገራችሁ፣ በአጋጣሚ አይደለም ይህ ነገር እያያችሁ ያላችሁት። እግዚአብሔር ነገራችሁን ይቀይር ዘንድ የቤታችሁን ነገር ይቀይር ዘንድ በዚህ የቴሌቪዥን መስኮት በእኔ አፍ በኩል ወደ እናንተ እየተናገረ ነው። ከዚህ ዙሪያችሁን ተዉ፣ በዙሪያችሁ የከበባችሁን ተዉ። ኃያልና ብርት የሆነ አምላክ አለ። በየትኛውን ዘመን ያልደከመ በቅዱሳን አባቶቻችን ዘመን እየሰራ በእኛም ዘመን ደግሞ እየሰራ ያለ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ አባቴም ይሰራል እኔም እሰራለሁ አለ። አሁንም እየሰራ ነው። ጌታ ተአምር እያደረገ ነው። እግዚአብሔር በስራ ላይ ነው ወገኖቼ። በልጆት ላይ ተስፋ ይቁረጡ። ይቀየራል። በቤትሽ ላይ ተስፋ ትቁረጪ። ነገሩ ይቀየራል። ይሄ ባጫው ይጠፋል። ይሄ ካንሰራው ይጠፋል። ከዚህ በኋላ አታገኝም። የደም ውስጥ ያለ በሽታው ይጠፋል። እብደት ይነሳል። እኔ እኮ በየቀኑ ነው መድኃኒት የምወስደው። በየቀኑ የምትወስጂው መድኃኒት ተጨባጭ ነገር እንጂ እውነት አይደለም። እውነቱ ስለ አንቺ ሲል የተገረፈ የቆሰለ ደሙን ያፈሰሰ ጌታ አለ። በመገረፍ ቁስል ተፈውሳቸዋል የሚለው ይሄ ያለፈ ነገር ነው ማለት፣ ተዘጋጅቶ ተቀምጧል። አሁን የምትሰሙኝ ሰዎች በሙሉ ኦልሬዲ ተሰርቶ አልቆ ተከሽኖ የቀረበላችሁ ነገር ነው። ዳዊት እንዳለ በጠላቶች ፊት ገበታን አዘጋጀህልኝ አለ። በኢየሱስ ክርስቶስ ታላቅ ስራ ገበታው ተዘጋጅቷል። እግዚአብሔር እኔ ላይ ባስቀመጠው ጸጋ ወደ እናንተ የማቀርበው ኢየሱስ ክርስቶስ የሰራውን ስራ መልቀቅ ነው። አሁን ተቀበሉ፣ ፎሳችሁን ተቀበሉ፣ ሰላማችሁን ተቀበሉ፣ መልካም ነገራችሁን ተቀበሉ። የገባሁት አለ አሁን እቀበላለሁ ይበል። በእምነት ግን በእምነት እቀበላለሁ፣ ፈውሴን ዛሬ እቀበላለሁ። እየሰማችሁኝ እላያችሁ ላይ ያለ እባጭ የሚጠፋ አለ። ባለፈው አንዷ ደውላለኝ ትነግረኛለች፣ እንደዚህ አይነት እባጭ አለ አለችኝ። ከዛ እየጸለይኩላት ምን ሆነ አልኳት። መጮ ጀመርሽ ምንድን ነው ንገርኝ አልኳት። እየሟሸሸ ነው አለች። እየሟሸሸ ነው፣ በኢየሱስ ችግሩ ሳይቀር እየሟሸሸ ነው። አንተ ተራራ በዙር ባብ ፊት ምንድን ነው
ምንድነ ደልዳላ ሜዳ ተሆናል። ተራራውን ተውት፣ አሁን ደልዳላ ሜዳ ይሆናል። ደልዳላ ሜዳ ይሆናል። በእምነት ተሆነም ያላችሁት ነገሩን ተቀይራላችሁ። ሳትጠራጠሩ ይሄን ተራራ ተነቀል ብትሉት ነው የሚለው። ተራራ የምትሉት ነገር በሙሉ አሁን በመጣው የእምነት መንፈስ ተነቀል በሉት። ተነቅሎ ይቀይራል ስፍራ። አልነሳ ያለ በቤት ውስጥ ያለ ተራራ ዛሬ ተነቀለ። የድህነት ተራራ፣ የችግር ተራራ ዛሬ ተነቀለ። ስፍራ እየቀየረ ነው። ክብር ለእግዚአብሔር ይሁን። በመሰረቱ እየሰበኳችሁ እንዳልሆነ ማውቀላ እያገለገልኳችሁ ነው። የእምነት መንፈስ እየተለቀቀ ነው። የእምነት ጸጋ እየፈሰሰ ነው። ክብር ለእግዚአብሔር ይሁን። አሁን አንድ ነገር እናደርጋለን። በመተባበር እስቲ እንጸልይ። የሚያማችሁ ቦታ ለእጃችሁን ትጭናላችሁ። እጢት አለባችሁ። የማይድን በሽታ ሆነ ራሳችሁን ወይም ደግሞ በቃ የሆነ ቦታ ላይ ያዙ። እዚህ ጋር የደም በሽታ ሆነ ይሄ የደም ትርታ፣ የልብ ትርታ የሚያዝበት እሱን ያዙ። የተለያየ ችግራችሁን ያዙ። የጸሎት ርዕሳችሁን አንሱ። የምጸልዩበት ፎቶ ታለ አንሱ። የሚጸለይበት ውሃ ታለ አንሱ። ዘይት ታለ አንሱ። ጨርቅም ታለ አንሱ። ለሰው የምትልኩት ይሄ የእምነት ጉልበት ነው። በእምነት ስታደርጉ የእግዚአብሔር መንፈስ እዛ ነገር ላይ ያርፋል። ሃሌሉያ። አጠገባችሁ የሌሉ ሰዎች ግን እግዚአብሔር ተአምር የሚያስፈልጋቸው ታሉ። አሁን ተዘጋጁ። አሁን አዘጋጁ። የእግዚአብሔር እጅ ይዘረጋል። ክብር ለእግዚአብሔር ይሁን። እስቲ አብረን እንጸልያለን። አባት ሆይ ስለዚህች ውድ ቀን እናመሰግናለን። ዛሬ ይሄን ቃል እንዲሰሙ ስለጋበዝካቸው፣ እንዲታደሙ ስላደረግካቸው ወገኖች ሁሉ ክብርና ምስጋና ላንተ ይሁን። የእስራኤል ቅዱስ እግዚአብሔር ዛሬ የለውጥ ቀን ለብዙዎች ስለመጣ አመሰግንሃለሁ። የሚታየው ነገር ላንቀበል ልዑል እግዚአብሔር፣ ከሚታየው ነገር በላይ የሚታየው ነገር የህይወታችን ፍጻሜ ላይሆን ያንተ ፈውስ፣ ያንተ በረከት፣ የአንተ ታምር ግን ህይወታችን ሊቀይር ዘመን ስለመጣ አመሰግናለሁ። በጌታ በኢየሱስ ስም በሚሰሙኝ ቤት ውስጥ ሁሉ ስለገባው ጸጋ አመሰግናለሁ። በጌታ በኢየሱስ ስም እናገራለሁ። የደም በሽታ ሁሉ ማንኛውም የደም በሽታ፣ የደም ካንሰር፣ HIV፣ የጠራዋቸው ያልጠራዋቸው፣ የበሽታ ዝርዝሩ ብዙ ነው። ስም ያላቸው ስም የሌላቸው፣ የታወቁ ያልታወቁ በሙሉ፣ የተገኙ ያልተገኙ በሽታዎች በሙሉ ዛሬ በኢየሱስ ስም ይነሱ። የደም በሽታ ዛሬ ይነሳ። በኢየሱስ ስም ይነሳ። የደም በሽታ ዛሬ ይነሳ። የአጥንት በሽታ ዛሬ ይነሳ። አጥንት ላይ ያለ በሽታ ይነሳ። የአጥንት ካንሰር ዛሬ ይነሳ። ስጋ ላይ ያለ በሽታ ዛሬ ይነሳ። በጌታ በኢየሱስ ስም ይነሳ። አዛለው ይነሳ። የተዘጋ ማህፀን ይከፈት። የእግዚአብሔር የልጅ በረከት ወደዛ ቤት እንዲመጣ አዛለሁ። በጌታ በኢየሱስም አዛለሁ። የተዘጋ ማህፀን ይከፈትም። ፍሬያማ አልሆንም ያለ የወንድ ዘር ዛሬ ፍሬያማ እንዲሆን በኢየሱስም እጸልያለሁ። የተዘጋ አይምሮ ይከፈት። በኢየሱስም እስራቶች በሙሉ ይበጠሱ። በማይፈልጉት የህይወት ስርዓት ውስጥ እየሄዱ ያሉ ሰዎች ሁሉ ዛሬ በኢየሱስም ወደ ልባቸው ውስጥ ወዳለ ምኞት ወደ ያሰቡበት ነገር ውስጥ ይገቡ ዘንድ ዛሬ በኢየሱስም ጸለይኩኝ። ያ የተደበቀ እንቁ ዛሬ ይገለጥ። የሞተ ራእይ ዛሬ ይነሳ። የደበዘዘ ህልም ሁሉ ዛሬ ይነሳ ዘንድ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስምና ስልጣን የእግዚአብሔር ክንድና ኃይል ወደ እናንተ ቤት መጣ። ይህን እየሰማችን ያላችሁ ሰዎች በሙሉ አሁን በዙሪያችሁ ያለውን ተውና በእምነት ተዘርጎ የእግዚአብሔር ፈውስ፣ የእግዚአብሔር ታምር ወደ ቤታችሁ እየመጣ ነው። ዛሬ ብነካ በሉ፣ ዛሬ ብዘረጋ በሉ፣ የእግዚአብሔር ፈውስ ወደ እናንተ ይመጣል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ እጸልያለሁ። አሁን ለሚሰማኝ ሰው የፈውስ እጅ ይዘርጋ፣ የተአምር እጅ ይዘርጋ። ታሪካቸው ይቀየር፣ ቤታቸው ይቀየር፣ መንገዳቸው ይቀየር። በናዝሬቱ ጌታ በኢየሱስ እጸልያለሁ። አሁን በእምነት የተዘርጋ ሰው የእግዚአብሔርን ጸጋ መቀበል ሆነለት፣ የፈውስ ጸጋ፣ የትንቢት ጸጋ መቀበል ሆነለት። አንዳንዱ ጥበብን ተቀበለ፣ አንዳንዱ እውቀትን፣ አንዳንዱ መረዳትን በኢየሱስም ተቀበለም። መንገድ የጠፋበት ሰው መንገዱን ማየት ሆነለት። አሁን በተለቀቀው ጸጋ HIV ተፈወሰ፣ ካንሰር ተፈወሰ። ያ የተኛሽበት አልጋ፣ ያ የተኛሽበት ቀን ከሌ የተኛሽበት ያ አልጋ፣ ዘውትር አለቀሽም ያለሽ ያ አልጋ፣ ያ ዊልቸር በኢየሱስም ዛሬ የለቀቀሽ። ተነሺ፣ ተነሳ ወንድሜ፣ ተነሳ። ክራንችን ጣለው በኢየሱስ ስምና ስልጣን። በጌታ በኢየሱስ ስምና ስልጣን አርጋችሁ የማትችሉትን ነገር በሙሉ ከዚህ በፊት አርጋችሁ ያቃታችሁ ነገር ሁሉ አድርጉ። ወገባችሁን ፈትሹ፣ እግራችሁን ፈትሹ፣ አይናችሁን እዩ። አንብባችሁ የማታውቁትን አንብቡ። ኢየሱስ ክርስቶስ ጌታ ነው። በዙሪያቸው ያላችሁ ሰዎች ጆሮአቸውን ፈትኑ፣ አፍንጫቸው፣ መቅመሻቸውን ፈትኑ። ኢየሱስ ጌታ ነው። ሂዱና ደማችሁን አስመርምሩ። ሃሌሉያ። ምስክርነታችሁን እጠብቃለሁ፣ እናገራለሁ። ነገር በኢየሱስም እንደነበረ አይቀጥልም። የእግዚአብሔር ሰላም በእናንተ ላይ ነው። ሻሎም።